ኮሮና ያላሸነፈው የአማራ ፖለቲካ መላኩ አበበ እንደከተበው በረከት ስምኦን ከመታሰራቸው ጥቂት ቀናት በፊት ከአማራ ቴሌቪዥን ጋር ቆይታ አድርገው ነበር። ቆይታቸው የበሰበሰ ዝናብ አይፈራም የሚሉትን ቢል ያስታውሳል። የቀድሞ የኢህዴን ታጋይ ክልሉን እያስተዳደሩ ያሉትን ሰዎች በስም እየጠሩ አቅም ያላቸውም ሲሉ አብጠልጥለዋል። እንዲያሉ አሳባቸው በወቅቱ ስልጣን ያጣሱ አስተያየት ተደርጎ ቢታሰብም በጊዜ ሂደት ግን በርካታ ደጋፊ እያገኘ መጥቷል። ሩቅ ሳንሄድ ሰሞንኛው የክልሉ የሰላምና ጸጥታ ሁኔታ የሚነግረን በርካታ ቁም ነገር አለው። ወጋችንን በጥያቄዎችን ጀምር። ከአመታት በፊት የለውጥ ሞተር የተባለው ፋኖ አሁን ለምን እንደ ስጋት ተቆጠረ? ከዚህ ቀደም ከተቋሚው ጎራ ሳይቀር አድናቆት የተለገሳቸው አቶ ደመቀ መኮንን ዛሬ ምን አጉድለው ተወቀሱ? የመወያያ ነጥቦቹ ሰፊና አከራካሪ ቢሆኑም የኔን እይታዎች ግን በስፋት ላንሳም። የአማራ ክልል ፖለቲካ ከለውጡ በፊት 3 ከለውጡ በኋላ 2 ተከታታይ አመታትን ተረጋግቶ ያልተረጋጋ መሆኑ አያከራክርም። የለውጥ ኃይሉ ወደ ስልጣን ከመምጣቱ በፊት በአብዛኛው የሀገሪቱ ክፍል አለመረጋጋቶች ሲከሰቱ አማራ ክልል አንዱና ዋናው እንደነበርም አይዘነጋም። የኢህአዴግ አገዛዝ በቃኝ በማለት በኩል ተግባራዊ እንቅስቃሴ ያደረገ ብቸኛው ክልልም ተደርጎ ሊወሰድ ይችላል። ለዚህ አይነተኛ ማሳያ የሚሆነው የጎበዝ አለቃ የተባለው ከመንግስት መዋቅር ውጭ የተመሰረተ የአስተዳደር መንገድ ነው። የጎበዝ አለቃ ህዝቡ መንግስት ላይ ተስፋ ቆርጦ አልገዛም ባለበት ሰዓት ወደፊት የመጣ አደረጃጀት በመሆኑ የስልጣን ክፍተት እንዳይፈጠርና ስርዓት አልበኝነት እንዳይነግስ በማድረግ በኩል ጉልህ ሚና መጫወቱ የሚያከራክር አይደለም። ይሁን እንጂ የዚህ ቡድን አባላት በምርጫ ስልጣን የያዙ አካላት ስላልሆኑ ሙሉ በሙሉ ህዝባዊ ድጋፍ ይኖራቸዋል ብሎ መጠበቅ የዋህነት ነው። በሌላ በኩል ደግሞ በጊዜያዊነት ስልጣኑን አግኝተው ከነበሩ ግለሰቦች ውስጥ ጥቂቶቹም ቢሆኑ ከዛ በኋላ መደበኛው የመንግስት መዋቅር ወደ ተግባር ተመልሶ ስልጣናቸውን ማጣታቸው በሰዋዊ ባህር የተነሳ ደስታ እንደማይሰጣቸው ይታወቃል። የጎበዝ አለቃ መሪዎች በእርግጥም ክልሉን በሚመሩ ሰዎች ሳይቀር አድናቆትን ተለግሰው ለወራትም ቢሆን በኃላፊነት መዝለቃቸው የተፎካካሪነት ስሜቱን እንዲያዳብሩ ረድቷቸው ሊሆን ይችላል። የወቅቱ ርዕሰ መስተዳድር የነበሩት አቶ ገዱ አንዳርጋቸው የጎበዝ አለቆችን በይፋ ማመስገናቸውን አስታውሰን አንድምታውም በጥቂቱም እንመልከተውም። የጎበዝ አለቃ ከላይ እንደተጠቀሰው ኢመደበኛና ኢመንግስታዊ አደረጃጀት ነው። ይህን ኢመንግስታዊ የሆነ አደረጃጀት ህብረተሰቡ ፍትህና እኩልነት በተጠማ ሰዓት ላዩ ላይ የተጣበቁትን ጨቋኞች አስወግዶ የራሱን የህግ ማስከበር ሂደት የፈጠረበት መሆኑ የሚዘነጋ አይደለም። ይሁን እንጂ ጥቅሙ ምንም ይሁን ምን ኢመደበኛነቱና ኢመንግስታዊነቱ የሚዘነጋ መሆን አልነበረበትም። የወቅቱ የክልሉ መሪዎች የሰሩት አንድ ስህተትም ኢመንግስታዊ የሆነውን አደረጃጀት መንግስታዊ እውቅና ሰጥተው ማውደሳቸው ነበር። ይህ 2 ተራዛሚ ጉዳቶች ፈጥሯል። የመጀመሪያው ነገር በኢመደበኛ አደረጃጀት ውስጥ የነበሩ ግለሰቦች መንግስታዊ እውቅና አለን በማለት ያሻቸውን በአደባባይ የማድረግ ወኔ እንዲላበሱ ረድቷል። ሁለተኛው ለአደረጃጀቶቹ የለውጥ መሪዎች የሰጡት እውቅና ህገወጥነትን መፈጸም ነውር ሳይሆን ጀግንነት ተደርጎ እንዲቆጠር የራሱን ሚና ተጫውቷል። እዚህ ላይ ሌሎች ዋቢዎችን መጥቀስ ሳይኖርብኝ አይቀርም። የለውጥ ኃይሉ ስልጣኑን በተቆናጠጠ ማግስት በተለያዩ ከተሞች ላይ በነበረው ጉዞ ኢመደበኛ የሆኑትን የወጣት ቡድኖች በይፋ አመስግኗል። አምባገነኖቹን በመገርሰስ ሂደት ውስጥ ቄሮና ፋኖ የነበራቸው ሚና ወድሷል። እንዲህ ያለው ውዳሴ ግን በጊዜ ሂደት የሚደበዝዝ እንጂ የሚጎላ አልሆነም። የፌዴራሉ መንግስት ቢሆን የቄሮሽ መሪ ከሚባለው ጁዋር መሐመድ ጋር እሰጥ አገባ ውስጥ ገብቷል። የፋኖ መሪ ነው እየተባለ በማህበራዊ ድረገጽ ስሙ ከሚነሳው ማስረሻ አሰጤም ጋር አይንና ናጫ ሆኗል። በእርግጥ የመንግስት ሰዎች ልዩነታችንን፣ ጸባችንን በቄሮና በፋኖ ስም ተደራጅተው ህገ ወጥ ስራ ከሚሰሩ ጋር እንጂ ከአደረጃጀቶች ጋር አይደለም የሚል መግለጫ አውጥቷል። ነገር ግን ይህ ህጋዊ በሆነው አደረጃጀት ውስጥ ማን ህጋዊ ማን ህገ ወጥ እንደሆነ ግልጽ አይደለም። በአሁኑ ወቅት መንግስት አስቸግረኝ የሚለው ስርዓት አልበኝነት ሁለቱን ለመለየትም አዳጋች እንደሆነ ያረጋግጣል። የአማራ ክልል መንግስት እርምጃ ወሰድኩ ባለማግስት ባወጣው መግለጫ አብን የተሰኘውን የፖለቲካ ድርጅት ወንጅሏል። ከሚሰሩትም ስራ ድርጅቱም ሆነ የንቅናቄው መሪዎች እንዲታቀቡም አሳስቧል።
ንግግሩ ለምርጫ የሚፎካከርን ፓርቲ የማጥላላት ዘመቻ ነው ወይንስ በተጨባጭ እውነት ላይ ተመሰረተ የሚለው ሙግት ቢያከራክርም፣ አንድ እውነት ግን አለ። እሱም ኢመደበኛ የሆነውና ትናንት የመንግስት ሰዎች ያወደሱትን አደረጃጀት ዛሬም የተቃዋሚ ፓርቲ መሪዎች የሚደግፉት መሆኑ ነው። እንዲህ ያለው ገለጻ ታዲያ ከፖለቲካ ጽንሰ ሀሳብ አንጻር በአማራ ክልል ውስጥ ሌላ ስውር መንግስት ወይንም ዲፕ ስቴት የነበረ መሆኑን ይጠቁማል። የክልሉ ገዢ ፓርቲ ከሰሞኑ ባወጣው መግለጫ ላይም በፖለቲካ ኃይሎች የሚደገፉ የታጠቁ ቡድኖችን በጊዜ ሂደት ራሳቸውን ሲገልጡ ህዝቡ የሞራል ፍርዱን ይሰጣል ብሎ ሲጠብቅ መኖሩን አብራርቷል። ሐሳቡ ግርምትን የሚያጭር ነው። ህገወጥነትን ለአንድ ቀንም ቢሆን አልታግስም የሚል ቃልን ደጋግሞ ሲያስደምጠን የኖረው ኃይል የሰብአዊ መብት ጥሰት ሲፈጽሙና ሰዎችን ሲያግቱ ኖሩ የሚላቸውን ታጣቂዎች እንዴት ዝም ብሎ ተመለከተ? እንዲያለውስ የስልጣን ቸልተኝነት ተጠያቂነት አያመጣም ወይ? ምላሹን ለሚመለከታቸው ትተን ወደ ሌላ ነጥብ እንሸጋገር። የአማራ ፖለቲካ ከሁለት ዓመት በፊት የክልሉን ገዢ ፓርቲ ሊቀመንበር አትውረድብን የሚል የተማጽኖ ድምፅን ሲያሰማ ነበር። ከኃላፊነቴ መነሳት አለብኝ ያሉት አቶ ደመቀ መኮንን በቦታቸው እንዲቀጥሉ ያስገደዳቸው ተጨባጩም ይሄ መሆኑ አያከራክርም። ለዛሬ የሚተርፈው ቁም ነገር ምክትል ጠቅላይ ሚኒስትሩ ትናንት ምን ስለፈጸሙ ተወደሱ፣ አሁንስ ምን አጥፍተው ተወቀሱ የሚለው ነው። ጥያቄው ቀላል አይደለም። ይህን ለማብራራት መሞከርም የክልሉን ፖለቲካዊ ባህሪ ለመገንዘብ በከፊል ማገዙ አይቀርም። አቶ ደመቀ በኃላፊነታቸው መቀጠል አለባቸው ያሉበትን ጊዜ አንስተን ዛሬ ላይ ያለውን እውነት ስንቃኝ በሰውየው ስብዕና በኩል የገዘፈው ለውጥና አንመለከትም። ትናንት ምን ጨምረው አሁን ምን ስላጎደሉ ተቃውሞ እንደሚቀርብባቸው ግልጽ አይደለም። አለያም ከዓመት በፊት ምን አሳጥተው ከዘመናት በኋላ ምን ፈጽመው እንደተወገዙ የሚጨበጥ ነገር የለም። ያኔም አሁንም የአገሪቱ ምክትል ጠቅላይ ሚኒስትር ናቸው። እንደ ቀደመው ጊዜ ሁሉ አሁንም በውሳኔዎች ላይ ይሳተፋሉ። እንደ ሰው ስህተትም ስኬትም ይሰራሉ። የክልሉን ፖለቲካ ሊቅ ደግሞ ለመመልከት እንሞክር። የአማራ ሊቃን ከሁለት ዓመት በፊት አቶ ደመቀን በመደገፍ ላይ ሰፊ ጊዜያቸውን ቢያጠፉም ዛሬ ግን እያወንያቸው የለም። ለምን? እኔ የሰውየው ስብዕና ተለዋጭ ስለሆነ አይመስለኝም። ይልቁንም ባህር ዳርን የተንተራሰው ፖለቲካ መርህ አልባ ከሆነ ውሎ አድሯል። በእርግጥ አገላለጹ ለሁሉም የሀገሪቱ ፖለቲካ የሚሆን ነው። ከዶክተር አብይ ጋር ሞት ነው የሚለየን ያሉት አቶ ለማ መገርሳ ጠቅላይ ሚኒስትሩን ሲወቅሱ ላየ ሰው የምናገረው ይገባዋል። የአማራ ፖለቲካ ሊቅ እንደ ቀሪው የኢትዮጵያ ፖለቲካ መመዘኛው ምን እንደሆነ አይታወቅም። ድንገት ከፍ ብሎ አፍታም ሳይቆይ በጭቃ ሲማስን ይታያል። ይህ ባህሪ ለተቃዋሚው ጎራ ብቻ ሳይሆን ገዢውንም ይመለከታል። መሪዎቹ ትናንት ጀግና ያሉትን ዛሬ ሽፍታ ብለው ጦር ያዘምቱበታል። ከወራት በፊት አብረን እንስራ ያሉትን ቆይተው ህገ ወጥ ብለው ያውጁበታል። መርህ የለሹ መንገድ ደግሞ እንደ ዥዋዥዌ እዚህ ሲባል እዛ፣ እዛ ሲባል እዚህ እየሆነ ያስቸግራል። የክልሉ ፖለቲከኞች የአማራን ህዝብ በሚጠቅሙ ጉዳዮች ላይ አብረው ለመስራት መስማማታቸውን ደጋግመው ነግረውናል። ነገር ግን የአማራውን ገበሬ ህይወት የሚቀይሩ ጉዳዮችን ምንድናቸው የሚለውም አብረው ስለመምከራቸው ማንም እርግጠኛ አይደለም። ከነ ፖለቲካዊ ልዩነታችን ለደሃ የአማራ እናት ምን ልናደርግላት እንችላለን በሚለው ላይ መምከራቸውን የነገረን የለም። እውነታው እንዲህ ከሆነ አብረን እንሰራለን የሚል ቃል ወረት ነው። ሰሞንኛውም ክስተትም ያረጋገጠልን ሀቅ እሱን ነው። በእርግጥ አንዳንድ ፖለቲከኞች አብን የፖለቲካ ስሌት ስህተት መፍጠሩን እየተናገሩ ነው። ስህተቱ ለህዝብ በሚል የተሰራ የዋህነት ይሁን የጀማሪ ፖለቲከኛ መንገድ ማንም እርግጠኛ መሆን አይችልም። ግን ውስጥ ውስጡን የሚወራ ወሬ እንዲህ ይላል። የምርጫ ቦርድ የተሻሻለ ረቂቅ ህግን ይፋ ባደረገ ሰዓት ከ50 በላይ ፖለቲካ ድርጅቶች ረቂቁን በመቃወም ድምፃቸውን አሰምቷል። አጋጣሚ በፈጠረላቸው መቀራረብም የጋራ ኮሚቴ ወደ መመስረት ተሸጋግሯል። እንዲህ ያለው ህብረት ለገዢው ፓርቲ እረፍት የሚሰጥ አልነበረም። በእርግጥ እነዚህ አላፍ ድርጅቶች ያላቸው መቀራረብ ከረቂቁ ህጉ አልፎ ወደ ታክቲካዊ ወዳጅነት ከፍ ቢል በምርጫ ወቅት ለብልጽግና ትልቅ ፈተና መሆኑ አይቀርም። በመሆኑ የብልጽግና አመራሮች በጋራ ለመስራት የሚንቀሳቀሱትን ፓርቲዎች በተናጠል አብረን እንስራ የሚል ጥያቄን እያቀረቡ አንድነታቸውን ሸረሸሩት። ይህን ጥያቄ ረቂቁ ህጉ እንዲሻሻል ለሚጠይቁ ፓርቲዎች ብቻ ሳይሆን ከዛ ውጭ ያሉትንም የሚያካትት ነበር። በተንታኞች እምነት የአብንና አዴፓ ወዳጅነት የተወለደውም በዚህ ሰሞን ነበር። የክልሉ ገዢ ፓርቲ ተፎካካሪውን ለማለዘብ በአብሮነት እንስራ መንፈስ ቀረበው። አብንም አብሮ መስራቱን አመነው። ወዳጅነቱ ግን ኦሮሚያ ላይ በኦነግና አዴፓ መሃል እንደተፈጠረው የሳሙና አረፋ የመሰለ ታይቶ ጠፊ እንጂ ዘላቂ አልሆነም።
የአማራ ብልጽግና ፓርቲ አብን አድሮ ቃሪያ በመሆኑ አብሮ ለመስራት እንደተቸገረ ተናግሯል። የአብን አመራሮች በአንጻሩ ብልጽግና የሚሰራውን አያውቅም ብለዋል። የዚህ ሁሉ ድምር የተነሳንበትን ሐሳብ ያጠናክራል። የኢትዮጵያ ግልባጭ ሆነው የአማራ ፖለቲካ የወረት ስረኛ ሆኗል። ትርምሱም ሌላ እያሉ ኮሮናን በልጦ ለቀናት የማህበራዊ ድረገጽ አጀንዳ ሆኖ ሰንብቷል።